ሲበላ አይቷል አይቷል። ሰላም ጤና ይስጥልን የተከበራችሁ የሃናና ዲሰላታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። አቡነ ማቲያስ ህክምናቸውን አጠናቀው ሊመለሱ መሆኑ ተሰማም። በአሜሪካ ህክምናቸውን እየተከታተሉ የሚገኙት አቡነ ማቲያስ ህክምናቸውን አጠናቀው በዚህ ወር መጨረሻ ወደ አዲስ አበባ ይመለሳሉ ተብሏል። አቡኑ ለህክምና ሲወጡ ሊኮበልሉ ነው፣ ቅርጽ ይዘው ወጡ የሚል የውሸት መረጃ ሲሰራጭባቸው ነበረም። መረጃው ፍጹም ውሸት ሆኖ አቡኑም ህክምናቸውን ተከታትለው ወደ ሀገራቸው መመለስ የሚያስችላቸውን ዝግጅት እያደረጉ ነው። በሌላ በኩል ቤተ ክርስቲያን የአቡነ ጳውሎስን 10ኛ ዓመት እያከበረች ትገኛለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 4ኛ ሊቀ ጳጳስ የሆኑት አቡነ ጳውሎስ ያረፉት በዚህ ወር ከ10 ዓመት በፊት ነበረም። አቡነ ጳውሎስ ቤተ ክርስቲያን በዓለምም በሀገርም በማደራጀትም ይታወቃሉ። አቡነ ጳውሎስ በቤተ ክርስቲያንም እዚያ አስተዋጽኦአቸው ባይታወቁም አንዳንድ ፖለቲከኞች ደግሞ በህዋት ወይም በአቶ መለስ ደጋፊነት ይከሰዋቸው ነበረ። አቡነ ጳውሎስ የአቶ መለስ ዜናዊ የንስሐ አባት ሲሆኑ ጠቅላይ ሚኒስትር መለስ ዜናዊና አቡነ ጳውሎስ በተመሳሳይ ጊዜ ማረፋቸው በወቅቱ አነጋጋሪ ጉዳይ ነበረ። አሁን ላይ የአቶ መለስ 10ኛ ዓመት በህዋት እየተከበረ ሲሆን የአቡነ ጳውሎስ 10ኛ ዓመት ደግሞ በቤተ ክርስቲያን እየተዘከረ ነው። በሌላ መረጃም ኬንያ አዲስ ፕሬዝዳንት መምረጧን ተከትሎ ህዋት ሲከፋ ኦኔግ ተደስቷል። የኬንያ ነጻ አውጪ የጆን ኬንያታ ልጅ ኡሁሩ ኬንያታ በሁለት ዙር ተመርጦ ስልጣኑ ተነጥቋል። ኡሁሩ ኬንያታ በህዋት የሚታመን ብቻ ሳይሆን በአሜሪካም የምስራቅ አፍሪካ ወኪል ነበረ። ለዚህም ነበረ ህዋት ለድርድር ከሀገር ኬንያ ከሰው ኡሁሩ ኬንያታን የመረጠው። አሁን ኡሁሩ ኬንያታ እንደ ጠላት በሚታዩት በዶክተር ዊሊያም ሩቶ ተተክቷል። ሩቶ የኬንያ ፕሬዝዳንት ነዋል። ሩቶ ከዚህ ቀደም የኡሁሩ ኬንያታ ምክትል ፕሬዝዳንት ነበረ። ታዲያ ዋናና ምክትሉ መስማማት እርቋቸው ስለቆየም ኡሁሩ ኬንያታ ኬንያን በጠቅላይ ሚኒስትርነት እያገለገለው ራይላ ኦዲንጋን እንዲመረጡ ሲቀሰቅሱ ነበረም። ኦዲንጋ ተሸንፈው ሩቶ አሸንፏል። ኦዲንጋ ቢመረጡ ኖሮ የኡሁሩ ኬንያታን አሰራር ያስቀጥሉ ነበረም። ህዋት የሰጋውም እዚህ ላይ ነው። ሩቶ ከህዋት ተቃራኒ ሊሆኑ ይችላሉ። ሩቶ ከህዋት ተቃራኒ ከሆኑ የአብይ አህመድ ደጋፊ ሊሆኑ ይችላሉ። ይሄ ደግሞ ድርድሩን ያርቀዋል። እንዳውም ሃናን የህዋትን ሁኔታ እንዳጣራው ህዋት ለጦርነት እየተዘጋጀ ነው። ህዋት በማይጸብሪ ግንባር ወደ 50 ወታደራዊ መኪናዎችን ጭቃ እየቀባ ወደ አድርቃይ ዛሪማ ግንባር እያስጠጋ ነው። የህዋት የጦር አዛዥ ጀነራል ታደሰ ወረደና ጻድቃን ወልደ ትንሳኤ በአድርቃይ ዛሪማ ግንባር የህዋትን ጦር ጎብኝቷል። ደብረ ጽዮን ገብረ ሚካኤል በመቀሌ ትግራይ የወታደሮች የታጋዮች ብቻ ለሲል ተለምጧል። ለትግራይ ያልተዋጋ ትግራይ ሀገራት ሆንም ጤነኛ የሆነ ሁሉ ወደ ጦር ግንባር ይትመም ሲልም ተደምጧል። የህዋትና የብልጽግና አደራዳሪ የነበረችው አሜሪካም ድርድሩ ከኬንያ ምርጫ በኋላ ወደ ይጀምራል ብላ ነበረ። አደራዳሪም ኡሁሩ ኬንያታ ነበሩም። አሁን ኡሁሩና ኡሁሩ ደጋፊ ራይላ ኦዲንጋ ከኬንያ ስልጣን የሉም። የኬንያ መንበርም በሩቶ ተይዟል። ሩቶ እንደ ኡሁሩ ከሆነ የአሜሪካም የህዋትም ፍላጎት ይሳካል። አዲሱ የኬንያ ፕሬዝዳንት ዶክተር ዊሊያም ሩቶ ኦሮምኛ ተናጋሪ ናቸው። ከኬንያ ኦሮሞ ማህበረሰብ ዘንድ የቅርብ ግንኙነት አላቸው። ኦነጉ ጸጋዬ አራርሳና ፕሬዝዳንት ሩቶ ወዳጅም ናቸው። ህዋት ሩቶን ሲጠረጥር ኦነግ የተደሰተበት ሚስጥርም የሆነው ኦነግ በቦረናና በሞያሌ በኩል ወደ ኬንያ ተሻግሮ ኃይል ያሰለጥናል። ሩቶ በአቋማቸው ከጸኑ ኦነግን ወይም የወዴድ ብልጽግናን ሊደግፉ ይችላሉ። አሁን ደግሞ በህዋትና በኦነግ መካከል ንፋስ ገብቷል። ህዋት ኦነግ የሚታመን ታጋ አይደለም እያለ ነው። ኦነግም ህዋት እኔ ብቻ ልብላ ባይ ነው እያለ ነው። በዚህ ጥላቻ ምክንያት የህዋት ደጋፊዎች የጀዋርን ጉድ መዘርገፍ ጀመሯል። ጀዋር ግን ከህዋት ጋር ቢኳረፍም የኬንያው ነገር ደግ ሆኖለታል። አንዳንድ የሃናን ምንጮች እንደሚሉት አዲሱ የኬንያ ፕሬዝዳንት ሩቶና ወይዘሮ ጃፋርሳም የስጋ ዝምድና ሳይቀር አላቸው እየተባለ ነው።
ወይዘሮ ጃፋር ሳይ የኬንያ ኦሮሞ ስትሆን የጆሃር መሐመድ ባለቤት ናት። የባዴኑ የመንደር የመቻ ጋብቻ ፖለቲካም ጆሃር ከፍ አድርጎ ተጫውተውን ቢያስ ብላል። እንዲህና እንዳያለ የኬንያ ፖለቲካና የኢትዮጵያ ሁኔታ ቀጥሏል። ራይላ ኦዲንጋ ግን የኬንያ ምርጫ እየተጭበረበረ ነው፣ ሩቶ አላሸነፈም ብለዋል። የኬንያ ጎዳናዎች በራይላ ደጋፊዎች ተወጥዋል። የምርጫ ታዛቢዎችም ሩቶ አላሸነፈም እያሉ ነው። እንዲህም ሆኖ ግን ጠቅላይ ሚኒስትር አብይ አህመድ ገና ባልተጣራ ውጤት ሩቶን እንኳን ደስ አለ ብሎታል። ራይላ ኦዲንጋ ለፕሬዝዳንት ወዳድሮ የወደቁት ለአምስተኛ ጊዜ መሆኑን የዓለም መነጋገሪያ ሆኗል። የቀድሞ እንቁላል ነጋዴና በባዶ እግሩ ጫካ እያቆራረጠ የተማረው ፍጹም የገጠር ልጅ የሆነው ሩቶ ደግሞ የፕሬዝዳንትነት መንበሩን የኔ ነው እያለ ነው። ሩቶን ኬንያውያን እንቁላል ነጋዴው ፕሬዝዳንት ይሏቸዋል። ባልደራስ አክቲቪስትነት በቃኝ አለም። ባልደራስ የፖለቲካ እንቂው የቆይቻለሁ ብሏል። በእርግጥም ባልደራስ በይፋዊ የፌስቡክ ገጹ ሰበር ዜና እያለ መረጃ ሲለቅ መከረሙም ይታወቃል። አንዳንድ ውሸት የሚመስሉ መረጃዎች በባልደራስ ገጽ ሲተላለፉም ቆይቷል። ከአሁን በኋላ ግን ባልደራስ እንደ አክቲቪስት በሚመለከተንም በማይመለከተንም አንቀባጥርም ብሏልም። አንድ አስተያየቱን ለሃናን የሰጠ ፖለቲከኛ ባልደራስ መርህ ያለውና ደርዝ ያለው ፖለቲከኛ መሆን ከፈለገ እንደ አክቲቪስት በየቦታው መራገጥ የለበትም ይላል። ባልደራስም ራሱን ገምግሞ ከአሁን በኋላ አክቲቪስትነት በቃኝ ብሏል። በተደራጀና በተተመተመ መንገድ ብቻ መግለጫ ሰጣለሁ ያለው ባልደራስ የሚዲያ አጠቃቀሜን አስተካክዬ አገር አቀፍ ፓርቲ ይሆናለሁ ብሏል። የድሬዳው ሳተላውና ባልደራስ መጣመራቸውም ይታወሳል። በሌላ መረጃም የጉራጌ ክልል የመሆን ፈተና አሁን ማነጋገር ሆኗል። ጉራጌ ፖለቲካዊ ፈተና ገጥሞታል። የጉራጌ ዞን ምክር ቤቶች ከሌሎች ዞኖችና ልዩ ወረዳዎች ጋር የጉራጌ ዞን ተጣምሮ አንድ ክልል እንዲያዋቅር የቀረበውን ምክር ሀሳብ ውድቅ ያደረገበትን ውሳኔ ለኢትዮጵያ ፌዴሬሽን ምክር ቤት አቅርቧል። በጉራጌ ዞን ስር የሚገኙ የወረዳ ምክር ቤቶች በበኩላቸው የክላስተር አደረጃጀትን የሚደግፉ ውሳኔያቸውን በተመሳሳይ ለኢትዮጵያ ፌዴሬሽን ምክር ቤት አቅርበዋል። ነገሩ አወዛጋቢ ሆኗል። ጉራጌ ውስጣዊ መሰነጣጠቅ ገጥሞታል። በ1985 የተቋቋመው የደቡብ ብሔር ብሔረሰብና ሕዝቦች ክልል በውስጡ የተነሱትን ራስን በራስ የማስተዳደር ጥያቄዎች ለመመለስ መንግስት ያቀረበው የውሳኔ ሀሳብ በጉራጌ ዞን ምክር ቤት ባለፈው ሳምንት ውድቅ ሆኗል። ነሐሴ 5 ቀን 2014 በተካሄደው የምክር ቤቱ ጉባኤ በጉራጌ ዞን ዋና አስተዳዳሪም አቶ መሐመድ ጀማል የቀረበው ምክር ሀሳብ በምክር ቤቱ 40 ድጋፍ ቢያገኝም በ52 ተቃውሞ ውድቅ ሆኖ ነበረም። አፈ ጉባኤ አርሻ አህመድን ጨምሮ አራት አባላት ያሉት የምክር ቤት ንዑካን ቡድን ይሄውን ውሳኔ በትላንትናው ዕለት ወደ አዲስ አበባ ተጉዞ የብሔሮች ብሔረሰቦች እና ህዝቦች የራስን እድል በራስ የመወሰን እስከ መገንጠል መብትን በተመለከተ የሚነሱ ጥያቄዎች ላይ በህገ መንግስቱ መሰረት የመወሰን ስልጣን ልሰጠው የኢትዮጵያ ፌዴሬሽን ምክር ቤት አቅርበዋል። ለኢትዮጵያ ፌዴሬሽን ምክር ቤት የተጻፈው የጉራጌ ዞን ምክር ቤት ደብዳቤ የጉራጌ ዞን ከስልጤ፣ ከከምባታ፣ ጥምባሮ፣ ሀዲያ፣ ሀላባ ዞኖችና የብልጅጊ ወረዳ ጋር በክላስተር ለማዋቀር የቀረበው ምክር ሀሳብ 2/3 ብላጫ ድምፅ ባለማግኘቱ ውድቅ መደረጉንም ይገልጻል። ነገር ግን በጉራጌ ስር ያሉ አራት ወረዳዎች ደግሞ የክላስተር አደረጃጀትን ደግፈዋል። ዞኑ ግን በአብላጫ የጉራጌን ክልልነት እየደገፈ ሲሆን ይህንን ውሳኔ ለፌዴሬሽን ምክር ቤት አስገብቷል። ብልጽግና ደግሞ የጉራጌን ክልል የሚፈልገው አይመስልም። በሌላ መረጃ ነሐሴ 12 በታሪክ ይታወሳል። ነሐሴ 12 ቀን በ1836 ዓ.ም ዳግማዊ ምኒልክ የተወለዱበት ቀን ነው። የአፄ ምኒልክ ልደት የፋኖ አባላት፣ ወጣቶች፣ ምሁራን በተለያዩ አካባቢዎች ታስቦ ይውላል። አዲስ አበባ ወጣቶች ከአዲስ አበባ ምኒልክ ወደ ተወለደባት ኪዳነ ምሕረት ብሎም ወደ ነገሰባት ወደ አንኮቨር ጉዞ ያደርጋሉ። አዲስ አበባ፣ ባህር ዳር፣ ጎንደር፣ ለወሎ ዩኒቨርሲቲዎች ደግሞ አፄ ምኒልክ ስለ ሀገር ግንባታ ያበረከቱትን አስተዋጽኦ በተመለከተ የውይይት መድረክ አዘጋጅቷል። የኢትዮጵያ ፖለቲካ የቆመው በአፄ ምኒልክ ዙሪያ ነው።
አጼ ምኒልክን ኦነግ እንደ ወራሪ ስላየው የዜግነት ፖለቲካ ቀንቃኞች ደግሞ አጼ ምኒልክን እንደ ሀገር መስራች ይመለከተዋቸዋል። በእርግጥ አጼ ምኒልክን መጥላት ያለበት ወራሪው ጣሊያን ብቻ ነው የሚሉም አሉ። በዚህም ተባለ በዚያም አጼ ምኒልክ አወዛጋቢ ያደረገም አዲስ የሚሆን ታሪክ ጽፎ አልፏል። የአብን ስራ አስፈጻሚ አባላት መደባደባቸው ተሰማ። የአብን ስራ አስፈጻሚዎች ስለ ጉባኤ ሊወያዩ አዲስ አበባ ተገናኝቶ በሀሳብ ባለመግባባታቸው ተደባድቦ ተበታትነዋል። ከዚህ ቀደም ጣይር በአህመድና በለጠ ሞላ ጋዜጣዊ መግለጫ ሲሰጡ፣ ጋዜጠኛ ያለ አግባብ ሲሳደቡ፣ ከፍ ሲልም ለመደባደብ ከመቀመጫቸው ሲነሱ ታይቶ ነበረ። ባለፈው እሁድና ቅዳሜ በተደረገው የአብን ስራ አስፈጻሚ ስብሰባ ባለመስማማት እርስ በርስ ድብድብ ተጠናቋል። አብን እስካሁን ጉባኤውን ማድረግ ባለመቻሉ ምርጫ ቦርድ ማስጠንቀቂያ ሰጥቶታል። የአብን ስራ አስፈጻሚዎች ስብሰባ ረግጦ በመውጣት በመፈረጅና ጉባኤ በማራዘም ከብልጽግና የተቀበሉትን ስልጣን ለማስጠበቅ እየሞከሩ ነው። የአብን ስራ አስፈጻሚዎች አሁን ግንኙነታቸው ወደ ድብድብ በክፋት አሳድጎ ፓርቲውን እያፈራረሱት ይገኛሉ። የአብን አባላትም በስራ አስፈጻሚው ተስፋ የቆረጡ ሲሆን አብን የብልጽግና የወጣቶች ልዩ ሆኗል የሚሉ ብዙዎች ናቸው። አብን ከህዝብ ልብም ሆነ በእግ እየፈረሰ ያለ ህልውናው እየጠፋ የመጣ ሳያድግ የሞተ ፓርቲ የሆነ ነው። ሁለት ዓመት ሊሞላው ጥቂት ወራት የቀረው ጦርነት በተቀሰቀሰበትና መሰረተ ልማት በተቋረጠባት ትግራይ ውስጥ አንኩንታል ጤፍ እስከ 17 ሺህ ብር እየተሸጠ እንደሚገኝ ነዋሪዎች ለቢቢሲ ተናግረዋል። በክልል ውስጥ በእርዳታ አቅርቦት ስራ ላይ የተሰማርተው የሚገኙ ግለሰቦች አንድ ኩንታል ጤፍ ከ15 እስከ 17 ሺህ ብር እየተሸጠ እንደሆነ ለቢቢሲ አረጋግጠዋል። ስማቸው እንዲገለጽ ያልፈለጉ የአንድ ግብረሰናይ ድርጅት ሰራተኞች እንዳሉት ክልሉን እያስተዳደሩ ያሉት ባለስልጣናት በጤፍ የመሸጫ ዋጋ ላይ ተመን ማውጣታቸው የዋጋ ጭማሪ እንዳባባሰውም ተናግሯል። የመቀለ ከተማ ነዋሪ የሆነው ዳንኤል በአሁኑ ወቅት ህዝቡ በአስከፊ የኑሮ ሁኔታ ውስጥ እንደሚገኝ ገልጾ በተለየ ጤፍ ዋጋ ከህብረተሰቡ አቅም በላይ ሆኗልም ብሏል። ጤፍ እጅግ በጣም ተወዷል። ነጋዴዎች በማህበረሰቡ ላይ ጨክኗል። የህብረተሰቡን ሁኔታ ያላገናዘበ ተግባር ነው እየፈጸሙ ያሉት። ከባድ ሁኔታ እያሳለፍን ነው ብለዋል። ብዙዎች እንጀራ መመገብ የማይችሉበት ደረጃ እንዳይደርሰዋልም በማለት ዳንኤል ያለው ሁኔታ አስረድቷልም። ክብራትና ክብራን የሃናን አዲስ ቤተሰቦች በአስደሳች መረጃ እስከምንገናኝ ቸር እንሰንብት።